ሄሎ ሃይ ጤና ይስጥልን ተመልካቾቼ ዛሬ በድጋሚ በሌላ ቪዲዮ በጣም ምርጥ ቪዲዮ ነው ትወዱታላችሁ ምን እንዳለኝ ይገልጻለሁ ምን አለ ይመስላችሁ እዚህ ጋር ሎሚ አለኝ እዚህ ጋር ፍሬሽ ቲማቲም አለኝ እዚህ ጋር የተቆራረጠ ዶሮ አለኝ አጠብየዋለሁ በደንብ ጠቡ በሎሚ እዚህ ጋር ሽንኩርት አለኝ እዚህ ጋር ነጭ ሽንኩርት አለኝ እዚህ ጋር ደግሞ ቅቤ አለኝ እዚህ ጋር ኦሊቭ ኦይል ወይም ዘይት የፈለጋችሁት መጠቀም ትችላላችሁ እዚህ ጋር ጥቁር ቅመምና ብላክ ፔፐር አለኝ እዚህ ጋር በርበሬ አለኝ ፓውደሩ እዚህ ጋር ደግሞ የስጋ መጥበሻ እርጥብ አለኝ እነዚህ ናቸው ለዛሬ ቪዲዮዬ የምጠቀምባቸው ሌላውን ስራ ደግሞ አብረን እናያለን እሺ ተመልካቾቼ ንጹህ ሳህን አለኝ ንጹህ ሳህን አዘጋጅቼ ንጹህ ሳህን ውስጥ ዶሮን አድርጌያለሁ ቺክን ሮስት ነው የምንሰራው ብያችኋለሁ ከዛ ምን እናደርጋለን ቅመማችንን እንደዚህ ችላችን እንዲናረጋለን ጨዋችን እንዲናረጋለን ጥቁር ቅመማችን እንዲናረጋለን በቃ ሲናረግ በጣም ምርጥ ነው የሚሆነው ማለት ነው ከዛ በኋላ ሎሚያችንን ጨምቀን እዚህ ቅቤያችንን ጨምራለን ዘይታችንን ጨምራለን ጨምራለን ቲማቲማችንን ጨምራለን ሽንኩርታችንን ጨምራለን ከዛ በኋላ ይሄንን በደንብ ድብልቅልቅ እናደርጋለን ቅመሙ አብሮ ይዋሃዳል በጣም ምርጥ ስራ ነው ትወዱታላችሁ ቺክን ሮስት ከፈለጋችሁ ለራት ከፈለጋችሁ ለምሳ በጣም ቀላል ምርጥ ስራ ነው ትወዱታላችሁ ከዛ ይሄን ድብልቅልቅ አድርጌ ተመልሼ ሌላውን ስራ አብረን እናያለን እሺ ተመልካቾቼ ይኸውላችሁ ትሬል ያርጋለሁ ቅመሙ ተዋህዶ ድብልቅልቅ አርጋለሁ በጣም ምርጥ ስራ ነው በጣም አሪፍ ነው ምን አረጋለሁ መሰላችሁ የኔ ኦቨን ይለያል የናንተም ይለያል 35 ደቂቃ ነው የሚፈጀው የኔ ማክሲመም ሂት አርገው ማለት ነው የናንተ እንደፈለጋችሁ እንደ ዶሮ መጠን የኔ ዶሮ ትንሽ ስለቆረጥኩት 35 ደቂቃ ነው የሚፈጀው ኦቨን ውስጥ ከተታለሁ ከዛ በኋላ ተመልሰን እንገናኛለን ቅመሙ ምርጥ ሽታ ነው የሰጠው ኦሬዲ ከዛ በኋላ ሲጨርስ አብረን እናያለን እሺ ተመልካቾቼ ይሄን ይመስል ነበር ሮስት ቺክኔ በጣም ቆንጆ ነው ተጠብሶ አያችሁት ቅመሙ በጣም ተሆዶ የሚያምር ነው በጣም አሪፍ ስራ ነበር ትወዱታላችሁ በሌላ ቪዲዮ እስከምንገናኝ ለዛሬ ሮስት ቺክኔ ይሄን ይመስል ነበር ቻው